الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. كيف يعالج القرآن الهوى؟ የሰዎችን ስተት የሰዎችን ሐሳባቸውን ቁርአን እንዴት መፍትሄ ሰጥቷል እንዴት አርሞታል የሚል ቁርአን ነው ተረዳው ተኔ ቁርአን የሰው ልጆች ስተት አርሟል ብዬ እንደ ምሳሌ ማነሳው ከሷሃቦች ነው ማነሳው ምክንያቱም አረቦቹ ደጋግ ልምዶችን ቢኖራቸውም አስቀያሚዎችና መጥፎ ባህሪዎችም ነበሯቸው ሌላ ምንም ያመጡት ነገር የላቸው ከጅህልና ወደ እስላም ሲገቡ ያገኛቸው ቁርአን ብቻ ነበር ይህ ቁርአን ከዛ ከጅህልና ወደ እስላም ሲገቡ ያገኙት ቁርአን ብቻ ነው ሐዋ ሲባል ደግሞ ሰው ብቻም ሳይሆን እንስሳም የራሱ የሆነ ፍላጎት የራሱ የሆነ ሐሳብ አለው ግን ቁርአን የመጣው ለሰው ልጅ ስለሆነ ሰው ልጆች ስህተታቸውን አርመው እንደንስሳ ከመሆን የመጣላቸውን መሪያ ተከትለው እንዲጓዙ አደራቸውን ከተወጡ ጀነት ሊያገኙ አደራቸውን ካልተወጡ ጀሃነም ሊጠብቃቸው አላህ ሱብሃነሁ ወተዓላ ወመን አድሉ ሚማን ይተባ ሐዋሁ بغير هدى من الله الله سبحانه وتعالى باورد الله شو قران ممريا سايكتل ينورسو امنت لي هون يشلال سرا لي هون يشلال نغغر نغر لي هون يشلال كن الله سبحانه وتعالى يمطالاچو ممريا سايكتلو كقرو ومن اضلنا من الله هد لي بسمان نو طماما مان نو كزي يبلطه አድወል የሚለው ቃል ራሱ ከዚህ የበለጠ ቃል የለንትን የለውም ጠማመ ብሎ ማለት ይሄ ነው ነው የሚለው አላህ በዚህ ተነሳ አላህ Subhanahu Wa Ta'ala واما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى ይሄን سنገለብጠው አላህ Subhanahu Wa Ta'ala አላህን ፈርቶ ነገ ዱንያ ላይ ሰራሁትን ስራ እጠይቃለሁ እምነቴን ስራዬን የተናገርኩትን ሁሉ ሂሳብ እደረጋለሁ ብሎ ያመነ ሰው ነፍሱን ዛሬ ተቆጣጠረ ሰው ጀነት ካገኘ ያልተቆጣጠረ ሰውና ደግሞ አላህ ፊት ቀርቦ መተሳሰብን ሂሳብ ያላደረ ያላሰበ ሰው ይሄን አስቦ ዛሬ ያልሰራ ሰው የውመል ቂያማ ጀሃነም ይቆየዋል ማለት ነው ለዚህ መፍትሄው ምንድነው ብዬ ማስበው አተደብር ነው ሷሃቦች ወደ እስላም ሲመጡ የመጀመሪያው እምነት ነው ሁለተኛው ተደብራቸው ነው በየተፍሲሩ እንደምናየው ሷሃቦቹ 10 አያት ሐፍዘው ወደ ተግባር ሳይለውጡ ሌላ እንደማይጨምሩ ታሪኮች አሉ ይሄ እንግዲህ ቁርአን ሌሎችም መሻይኾችም እንደተናገሩት ቁርአን እምነትና ተደብር ነው የሚፈልገው ሌላ ብዙ ነገር አይፈልግም ካመን የማያነብሰው እንኳን ከተነገረ አምኖ ከተቀበለውና ካስተዋለ እሱ የሚሰራውንና የመጣለትን ቁርአን ጎን በጎን አድርጎ ካስተያየ ባያነብ እንኳን ሂዳያ እንደሚያገኝ ነው እዚህ ላይ እምንረዳው አላህ Subhanahu Wa Ta'ala አፈላ የተደብሩን አልቁርአና አም አላ ቁሉብን አቅፋሉሃ ነው የሚለው አላህ መጀመሪያ እምነቱን ከነፈገ አንድ ሰው ከዛም ተደብሩን ከተወ መጀመሪያም እምነቱን ሲተው ወደ ተደብሩ አይመጣም እምነቱን አምነ ነው ግን ቁርአን ነው ያላህ ቃል ነው መመሪያ ነው የኔ ህይወት የመመሪያ ነው ካልነ በኋላ ግን ተደብር ከሌለ ግን ወደ አመል ስለማይመጣ ቁርአንን በተደብር እንድንቀራ ማስተዋውሰው وبالله التوفيق السلام عليكم ورحمة الله وبركاته